ያው ልክ ነው ጥቅሞች ብዙ ጥቅሞች እንደሚያስገኙ አንተ ዘርዝረሃል ግን ለምንድን ነው ያን ያነሳሁት አንዳንድ ሚዲያ ላይ የምትሰማቸው ነገሮች የተሻለውን ጥቅም እንደሌለው አላወቃቸውም የተሻለ ጥቅም ያለውን እኛ እንመርጥላቸዋለን ምርጫችን ክልል ባትሆኑ ምርጫቸው ትክክለኛ ይሆናል የሚል አይነት አመለካከቶች ስለነበሩ ነው ማንስ የህዝቦችን የኔሽኖችን ሞቲቭ መጠየቅ ማለት አንድ ኔሽን ጥያቄ ካነሳ ጥያቄው ተገቢነቱ ታይቶ መልስ ነው መስጠት ያለበት መንግስትም ሪስፖንድ ማድረግ ያለበት አሁን የምታየው መንግስት አካባቢ የምታየው ቸልተኝነት ወይም ደግሞ ለመስማት ዝግጁ ያለ መሆኑ ምናልባት ከነዚህ አስተሳሰቦች ጋር ተያይዞ የመጣ ሊሆን ይችላል ሌላው ከዚህ ጋር ተያይዞ የሚነሳው በዚህን ሰዓት እንደዚህ አይነት ጥያቄ ማንሳት አገር ባልተረጋጋችበት ወቅት እንደዚህ አይነት ጥያቄ ይዞ መምጣት አገር እንዳትረጋጋ ማድረግ ነው የሚል አይነትም አስተሳሰብ አለ አገር ማረጋጋት አንድ አካባቢ የሚነሳን ጥያቄ ባለመመለስ አገር ማረጋጋት ይቻላል ወይስ እዛ አካባቢ የሚነሳ ነውጥ ብዙም አገር ላይ ተጽዕኖ ያሳድርም ይሄ በመሰረቱ ህገ መንግስታዊ የሆነ ጥያቄ ስለተጠየቀ በአግባቡ እስከተያዘ ድረስ ህገ መንግስታዊ በሆነ አግባብ እዛ ህገ መንግስቱ ላይ አውትላይን በተደረገ መንገድ ህግና ስርዓቱን ጠብቆ እስከተመለሰ ድረስ እኔ ያ እንዴት ለሀገር ደህንነት ስጋት ሊሆን እንደሚችል ማለት ጥያቄ የሚጠየቅበት አግባብም እስካሁን እንዳየነው ሰላማዊ ነው እንደውም ብዙ ጊዜ መንግስት ምክንያት ፈልጎ ለማደናቀፍ ሲሞክር በየቦታው የሚጠምቃቸው ችግሮች አሉ ከዛ በተቀረ ግን ከሞላ ጎደል እንቅስቃሴዎቹ በሙሉ ሰላማዊ ናቸውና እንዲህ አይነት ሰላማዊ ጥያቄዎች በሚጠየቁበት ሁኔታ በሰላማዊ መንገድ በሚራመዱበት ሁኔታ በምን አይነት መልኩ ለሀገራዊ ጸጥታ መደፍረስ አስተዋጽኦ ያደርጋል ብዬ ማሰብ ይከብደኛል ለኔ ግልጽ አይደለም ይልቁኑ መንግስት ጥያቄዎቹን ለማፈን የሚያደርጋቸው ጥረቶች አንዳንድ ጊዜም ሆን ተብለው በጣም የተቀነባበሩ የሚመስሉ እንቅስቃሴዎች ብዙ መረጃዎች ይደርሱናል የተለያዩ አካባቢዎች ላይ ሲጠየቁ ከነበሩ ክልል የመሆን ጥያቄዎች ጋር ተያይዞ በደዴን ሰዎችም በዞን ኢቭን አስተዳዳሪዎችም አንዳንዴ እጃቸውን እየተጠመዘዙም አንዳንዴ ከግል ጥቅም አንፃር በርካታ ሰላማዊ መሆን ያለበትን ጥያቄ ሊያደፈርሱ የሚችሉ ተግባራትን እንደሚያደርጉ እናውቃለን ከዛ ባለፈ ግን ያን ሁሉ እየቻለ ህዝቡ ከሞላ ጎደል ጥያቄዎችን በሰላማዊ መንገድ ነው እየጠየቀም እያከናወነም ያለውና እኔ መንግስት ቀናነቱ ካለው ጥያቄዎችን ተቀብሎ በሰላማዊ መንገድ የተጠየቀውን ጥያቄ በህጉ መሰረት የመመለስ ጄኒውን የሆነ ፍላጎት ካለው የክልልነት ጥያቄ የሰላም መደፍረስን ያመጣል የሚል ወይንም ደግሞ አሁን ሰዓቱ አይደለም የሚያስብል ነገር አለ ብዬ አላስብም የሚያስብል ምክንያት የለም ነገር ግን እንደው ሂደቱን ለማስኬድ ያለነው ትራንዚሽን ወቅት ስለሆነ አሁን ከፍታችንን ምርጫ እየቀረበ ስለሆነ መንግስት የአቅም ውስንነት ሊኖርበት ይችላል ስለዚህ ይሄን ከግምት ውስጥ ገብቶ በእንደዚህ አይነት ጊዜ ራዘም ወይ እንደዚህ አይነት ነገሮች ይደረጉ ተብሎ ከህዝቡ ጋር ቀርቦ ተወያይቶ አሁን እንደሚደረገው ህዝቡ ጥያቄውን ካቀረበ በኋላ ጆሮ ዳባ ልበስ ብሎ ኢግኖር አድርጎ አመት እስኪደፍን ቆይቶ መጨረሻ ላይ በሴራ ፖለቲካ ከመጠመድ ቀናነቱ ኖሮ ከህዝቡ ጋር ቀርቦ ተነጋግሮ ጊዜ የሚያስፈልግ ከሆነ ተጨማሪ ጊዜ መጠየቅ እኔ ችግር አለው ብዬ አላስብም ነገር ግን አሁን እየተደረገ ያለው አጠቃላይ ሰልፍ ዲተርሚኔሽን የሚባለው የብሔሮች መብት ህገ መንግስቱ ያጎናጸፈውን መብት አንደርማይን ማድረግ በጎን ትልቅ የሚዲያ ካምፔን
መክፈት እንደዚህ አይነት ሁኔታዎች ናቸውና ከመንግስት ዘንድ የአቅም ውስንነት ሳይሆን የፍላጎት ማጣት ትልቅ እንቅፋት እየሆነ እንዳለ የሚያመለክቱ በርካታ ምክንያቶች አሉ ወይም ጠቋሚ ነገሮች አሉና እኔ ያ ይመስለኛል እንደውም ከምንም ነገር በላይ ለጸጥታ መደፍረስም መፈጠር ለሌለባቸው ችግሮች መፈጠርም ምክንያት እየሆነ ያለው የመንግስት እልህኝነት ምክንያታዊ የሆነ ግትርነት እና ይሄ የኔሽንስን ሰልፍ ዲተርሚኔሽን አለማመን ወይም አለመቀበል ያ ነው እኔ በእኔ አሰስመንት ትልቅ ችግር እየፈጠረ ያለው። አመሰግናለሁ። ምንድነው አንድ ሰውን ሳናገር በዚህ ጉዳይ ላይ ከምርጫ ጋር ተያይዞ ሳናገር ምንድነው ያለው የአሜሪካን ተሞክሮ አንስቶ አንዳንድ የአሜሪካ ውስጥ በሚኖሩ ምርጫዎች ከምርጫው ጎን ለጎን አንዳንድ በአካባቢ ለሚነሱ አንዳንድ ጥያቄዎች ሰዎችን ተደግፋላችሁ አትደግፉም ተብሎ እዛ በጎን አንድ ጥያቄ ተጨምሮ ይሰጣል አለ እና ምናልባት አሁን በሚመጣው ሀገራዊ ምርጫ ላይ ክልልን የጠየቁ አካባቢ ውስጥ ክልል መሆን ትፈልጋላችሁ አትፈልጉም የሚል እዛው አንድ ጥያቄ አንድ ቦክስ ጋር ተጨምሮ እዛው ጥያቄ ተጨምሮ ቢሰጥ በቀላሉ የህዝቡን ኢንተረስት ወይም ደግሞ ብዙ ገንዘብ ጉልበት ሌላ ነገር ሳይወጣ በቀላሉ ማድረግ ይቻላል የሚል አይነት አስተሳሰብም አለ። ምናልባት እንደዛ አይነት መንገድ ካለ ብዬ ነው። ሌላው ዲፋክቶ ሪጂናል ስቴት እንግዲህ አብዛኞቹ ደቡብ ክልል ውስጥ ኦልሞስት ወደ 11 ናቸው መሰለኝ የክልል ጥያቄ ክልል ለመሆን ያነሱት። ስለዚህ አንድ አመት አልፏቸው እና በህጉ መሰረት ህጉን ተከትለው ነው የሄዱት። ህጉ ካልተከበረ ያው ክልል ይሆናሉ ነው ማለት። አንዳንዶቹ ወደ ፌዴሬሽን ምክር ቤት ይሄዱ አንዳንዶቹ ደግሞ የክልሉ ምክር ቤት እየወቀሱ ነው። መንግስት እነዚህ ነገሮች እንዴት አንድል ማድረግ አለበት? ምን ይመስላል? አንተ አንድ አመት ህግን አለማክበር ምን አይነት እንድምታ ይኖረዋል? መንግስት አንደኛ ነገር ህገ መንግስቱ ላይ የተቀመጠውን ብሔሮችን የራስን እድል በራስ የመወሰን መብት በንግግርም በተግባርም ከሚሸረሽሩ ተግባሮች በአጠቃላይ ቢቆጠብ መልካም ነው። እንደውም ፖለቲካውን በቅርበትም ለምንከታተል ሰዎች ግልጽ እንደሆነው ገዝግዞ ይህንን ህብረ ብሔራዊ ፌዴራሊዝም ለመጣል ለማጠፍ ሙከራ እየተደረገ እንዳለና ፍላጎት እንዳለ ጠቋሚ የሆኑ ነገሮች እየታዩ ነው። ይሄ በእውነቱ ለሀገሪቷ ይበጃታል የሚል እምነት የለኝም። ኢትዮጵያ ውስጥ ለረጅም ዓመታት የማያባራ ግጭት፣ አለመረጋጋት ማምጣት የፈለገ አካል ካልሆነ በስተቀር ህብረ ብሔራዊ ፌዴራሊዝም ለድርድር የሚቀርብ ነገር ነው ብዬ አላስብምና መንግስት ያን ቁርጡን አውቆ እነዚህ የሄጀሞኒ አስቀጣይ የምላቸው ኢትዮጵያን እንደ አንድ ኔሽን ስቴት የሚያዩ መልቲናሽናል መሆኗን የማያምኑ ሰዎች ከሚያደርጉት ድርጊት ቢቆጠቡ መልካም ነው እላለሁ። እነዚህ ሰዎች አንድ የሚያጭበረብሩት ነገር አለ። በመሰረቱ ኢትዮጵያ መልቲናሽናል እንድትሆን አይፈልጉም። ህብረ ብሔራዊነትን እናስቀጥላለን ይላሉ። አክቹሊ ግን ህብረ ብሔራዊ ስትል በርካታ ኔሽኖች አሉ ማለት ነው። ኔሽን የሚለውን ኮንሰፕት ኔሽን በርካታ ኔሽኖች አሉ የሚለውን ኮንሰፕት ከተቀበልክ ከኔሽን ጋር ተያይዞ የሚመጣው ሐሳብ ደግሞ ሰልፍ ዲተርሚኔሽን ነው። ያንን ደግሞ መቀበል አለብህ። እነዚህ ሰዎች የሚፈልጉት ግን ኢትዮጵያ መልቲናሽናል እንድትሆን አይደለም። ብዙ ኔሽኖች እንዳሉ ኢትዮጵያ ውስጥ አይቀበሉም። ኢትዮጵያ መልቲ ካልቸራል እንድትሆን ነው የሚፈልጉት። ኢትዮጵያ ኔሽን ስቴት ሆና የተለየ ሌሎች ካልቸሮችን ቶለሬት የምታረግ አገር እንደዛ እንድትሆን ነው የሚፈልጉት። ለምሳሌ አሜሪካ መልቲ ካልቸራል አገር ናት። እንደ ኔሽን ስቴት ልትታሰብ ትችላለች። በአንግሎ ሳክሰን ወይም በዛ አይነት የተመሰረተች ኮር ላይ የተመሰረተች ኔሽን ስቴት ተደርጋ ልትወሰድ ትችላለች። ግን መልቲ ካልቸራልም ናት። የተወሰኑ ካልቸራል ፖኬቶች አሉ። ለምሳሌ የኢትዮጵያ ኮሚኒቲ አለ፣
የአፍጋን ኮሚኒቲ የፓኪስታን ኮሚኒቲ እንደዚህ የተወሰነ አካባቢ ላይ የሚኖሩ አሉ እንደ ኔሽን ግን ራሳቸውን በራሳቸው የሚያስተዳድሩ አይደሉም እነዛም ህብረ ብሔራዊነትን እናስቀጥላለን የሚል ለምሳሌ ኢዜማ ኢትዮጵያ ውስጥ ኔሽን እንዳለ ሪኮግኒሽን መስጠት አይፈልግም እንዳልኩት አንድ አካል ኔሽን የሚል መኖሩን ኢትዮጵያ ውስጥ ብዙ ኔሽኖች መኖራቸውን በተለይ ካመነ ኔሽን ከተባለ ሎጂካሊ የኔሽን ዓላማ ይታወቃል አንድ ኔሽን ራሱን እንደ ኔሽን ሪኮግናይዝ ካረገ እነሱም ሪኮግኒሽን ከሰጡት ዓላማው ምንድነው ሰልፍ ዲተርሚኔሽኑን ማረጋገጥ ነው የራሱን ዕጣ ፈንታ በራሱ መወሰን ይፈልጋል ያ ደግሞ የብዙዎቹ ወይም የሁሉም ምን እስከሚገባኝ ድረስ ከኢትዮጵያ መነጠል ሳይሆን በፌደራል አሬንጅመንት ተያይዞ የኢትዮጵያን ፌዴሬሽን መስራት ነው መመስረት ነው አንድ ላይ መኖር ነው የሚፈልጉት ያ ሊከበር ይገባል ማለት ነው ስለዚህ ኔሽን መኖሩን ሳይሆን ስለ ህብረ ብሔራዊ ኢትዮጵያ ሊያወራ አይችልም በርካታ ኔሽኖች ኢትዮጵያ ውስጥ እንዳሉ ሳይሆን ቃሉ ራሱ ህብረ ብሔራዊ የሚለው ቃል ራሱ የሚያመለክተው የበርካታ ኔሽኖች አገር እንደሆነች ነው ኢትዮጵያና እጅግ የተምታታ ክላሪቲ የሌለው ፖለቲካ ነው የሚያራምዱት እና ያም ለሁሉም ግልጽ መሆን አለበት ነው ምለውና ህብረ ብሔራዊ ኢትዮጵያን እናስቀጥላለን እያሉ የኔሽንስን ሰልፍ ዲተርሚኔሽን አለመቀበል ማለት በትክክል ኢትዮጵያ ውስጥ በርካታ ኔሽኖች መኖራቸውን አይቀበሉም ማለት ነው ኔሽን ብለህ ለኔሽን ሰልፍ ዲተርሚኔሽን አልሰጥም ማለት አትችልም የኔሽን ግቡ ነው በቃ ሰልፍ ዲተርሚኔሽንን አቺቭ ማድረግ አንድ ኔሽን ከተመሰረተ ካለ ሰልፍ ዲተርሚኔሽኑን ማረጋገጥ ይፈልጋል ይሄ ተፈጥሯዊ ሂደት ነው ተፈጥሯዊ ፍላጎት ነው እና መንግስት እነዚህን የመሰሉ ኢትዮጵያን በአንድ አይነት ብሔራዊ ማንነት ቀርጸው ሌሎቻችንን ደግሞ ቶለሬት የምንደረግበትን መልታይ ካልቸራል ሶሳይቲ መልታይ ካልቸራል ሆኖ ግን ኔሽን ስቴት እንደዛ መፍጠር የሚፈልጉ ሰዎች የሚያደርጉበትን ጫና ከራሱ ፍላጎትም የሚመነጨውን ወደ እንደዛ አይነት ያለ አዝማሚያ ቆም ብሎ ቢያጤን እና በተረጋጋ መንፈስ በስሜት አይደለም አገር በመፈክር ሲነገሩ በሚጣፍጡ ቃላት አትመራም የኢትዮጵያ ፖለቲካ እጅግ ውስብስብ ነው ትላንት የመጣንበት ታሪክም እጅግ ውስብስብ ነው ይሄንን የተከሻኑ የመድረክ ቃላትን በመናገር እና አንዳንድ ጆሮ ያዝ የሚያደርጉ መፈክሮችን በማሰማት አንሻገረውም ማስተዋል የታከለበት እንቅስቃሴ እርምጃ ቢደረግ ጥሩ ነው በያስባለሁ ከምን ጊዜውም በላይ የኢትዮጵያን እጅግ የተወሳሰበ ማህበራዊ ስሪት የፖለቲካ ላንድስኬፕ ያልተረዳ አመራር ኢትዮጵያ ላይ ተከሰተው ነው አሁን ነው ብዬ አስባለሁ ለማጋነን አይደለም ኢቭን ደርግ የብሔሮችን ጥያቄ የኢትዮጵያን ኮምፕሌክስ የሆነ የፖለቲካ አሰራር ታሪክ እነዚህ ነገሮች በተሻለ መንገድ ይረዳዋል የሚል እምነት አለኝ ያደረጋቸው አንዳንድ ነገሮችም ያን ጠቋሚዎች ናቸው በርግጥ ሊያራምደው የሚፈልገው አጀንዳ ስለነበር በዛ ረገድ ብዙ ርቀት ባይሄድም የተሻለ መረዳት ነበረው ብዬ አስባለሁና የአሁኑ መንግስት እየሄደበት ያለው አካሄድ እጅግ አደገኛ እና ሀገሪቷን ወደ ቀውስ ውስጥ ሊከታት የሚችል ነው ብዬ አስባለሁ አመሰግናለሁ ተመልካቾቻችን እየተከታተልን ያለነው ወላይታ ዲጂታል ቻናል ነው ወደ መጨረሻው እየመጣን ነው ምናልባት እዚህ ላይ ያንተን ሐሳብ ግላዊ ሐሳብህን እንድትሰጥ ነው አብዛኛው ኢትዮጵያ ውስጥ ያሉ ሜንስትሪም ሚዲያ ወይም ከኢትዮጵያ ውጭ ሆኖ ሜንስትሪም ሚዲያ የምንላቸው ደቡብ ክልል ላይ ለሚነሱ የክልል ወይም ራስን በራስ ሰልፍ ዲተርሚኔሽን በቂ ሽፋን አይሰጡም ወይም ድጋፍ አያደርጉም ናሬቲቭ ካመጡም ድጋፍ ካደረጉ ያን ሐሳብ ካነሱም በጣም በተዛባ መንገድ ለምሳሌ የወላይታን የክልልነት ጉዳይ ሲያነሱ በጽንፈኞች የተጠለፈ ነው በሆነ አካል ስፖንሰር የተደረገ ነው የሚሉ ናሬቲቮች ናቸው ሚዲያው ላይ የሚመጡ ወይም የሌላው ኦኤምኤን የወላይታን ጉዳይ
ፕሮግራም ሰጥቶ ያቀርባል። ይሄ የጽንፈኛ ኃይሎች መጠለፍ እንደ ምርጥ ምሳሌ ነው የሚታየው። ምንድነው እዚህ ጋር ልጠይቅ ያሰብኩት የአንድን ኔሽን ኮዝ መደገፍ ጽንፈኝነት ነው ወይስ ጽንፈኝነት ራሱ ምንድነው? ጽንፈኛ ግለሰብ፣ ጽንፈኛ ሚዲያ ምንለው እነማንን ነው? በተለምዶ በእኛ ዲስኮርስ ውስጥ በእኛ ንግግር ውስጥ እነዚህ ነገሮች በብዛት ኢትዮጵያ ሚዲያ ውስጥ ሰማለ። በኢትዮጵያ ሚዲያ ላይ እነዚህ አይነት ነገሮች ሰማለ። ህዝቦችን ድምጽ በማቅረባቸው ብቻ ጽንፈኛ ይባላል። የት መሄድ ነበረባቸው እነዚህ ኔሽኖች? ወይ የራሳቸውን ሚዲያ እንዳይገነቡ መዋቅሩ አልፈቀደላቸውም። በተመሳሳይ አይነት በተነጋገርነው መንገድ ነው የቀጠሉት። ላይ ስትራክቸራል ዲስክሪሚኔሽን ራሳቸውን እልል አለማዋቀራቸው ራሳቸውን ሚዲያ ባህልም እንዲያሳድጉ እድል አልሰጣቸውም። አሁን ሌላው ሰፖርት ሲያደርግ ጽንፈኛ ሚዲያ ነው። ጥያቄው በጽንፈኛ ኃይል ተጠልፈዋል፣ ጽንፈኞች ይዘውታል፣ ከጀርባ ያሉት ጽንፈኞች ናቸው ብሎ የኔሽኖችን ጥያቄ የማሳነስ ነገር እንዴት ታየዋል? ምን ይመስላል? በጣም ጥሩ ትዝብት ነው። እውነት ነው። በአጠቃላይ ኢትዮጵያ ውስጥ የትላንት የተዛባ ግንኙነት መገለጫ ከሆኑ ነገሮች ውስጥ አንዱ በጣም ኮምፕሊት ሊባል በሚችል ደረጃ ያለው የሚዲያ የበላይነት የትርክት የበላይነት ነው እና ይሄ ኤስታብሊሽመንት የፖለቲካል ኤስታብሊሽመንቱም በተለያዩ ኢንስቲትዩሽኖች ውስጥ ያለው ምልከታ እጅግ ወደ አንድ ያዘነበለ እሱም አሃዳዊ የሚለውን ቃል ብዙ አልወደውም፣ ግን ኢትዮጵያን የትላንቱን ሄጀሞኒ ማስቀጠል የሚፈልገው አካልን ፍላጎት በተለየ መንገድ የሚያንጸባርቅ ነው እና ኢትዮጵያ ውስጥ የብዝሃነት መገለጫ የሆኑ ነገሮችን እንደ ሀገር ከፋፋይ ሀገር አንድነትን አፍራሽ አድርጎ የሚስል ቶለራንስ የሌለው በአጠቃላይ ቶለራንስ የሌለው የኔሽኖች ቪዚቢሊቲ ራሱ የሚረብሸው አይነት ካምፕ ነው ያለውና ኢትዮጵያን እንደ አንድ የባህልና የቋንቋ ማህበረሰብ አድርጎ መቅረጽ የሚፈልግ ኔሽንስ ድምጻቸው ሳይሰማ እዛው በጓዳ ሳምዌር የራሳቸውን ነገር እንዲያራምዱ ግን አሰርቲቭ ሆነው ራሳቸውን በራሳቸው አስተዳድረው ፓወር ተጋርተው በፌደራል ደረጃ እንዲቦልድ ሆነው እየታዩ እንዲኖሩ ግን የማይፈልግ ካምፕ አለና ከፍተኛ የሆነ የሚዲያ ዘመቻ ነው የሚከፍተው። መቅበር ነው የሚፈልገው። እነዚህ ኔሽንስ ፕራውድ እንዲሆኑ በራሳቸው በታሪካቸው ያ ነገር ሪስቶር እንዲደረግ አይፈልግም። ከዛ ማንነታቸው እንዲርቁ እነሱ ሊያላብሷቸው የሚፈልጉትን አዲስ ትርክት አዲስ ማንነት ተላብሰው ከታሪኩ የተነጠለ ደግሞ ሁልጊዜም መሰረት የሌለው በራሱ የማይተማመን ነው የሚሆነው። እንደዛ ሆነው እንዲኖሩ እንዲቀጥሉ የሚፈልጉ ናቸውና ከዛ በመነጨ ይመስለኛል ሚስ ካራክተራይዝ የማድረግ ነገር አለ። በዛ ደግሞ አይታቀቡም። እነሱ እድል የሚዲያ እድል ካለመስጠታቸውን በላይ ኔሽንስ ትክክለኛ የሆነ ጥያቄያቸውን ያላቸውን የሚዲያ እድል ወይም ደግሞ ለነሱ ያን እድል ሊሰጧቸው ፈቃደኛ የሆኑ አካላት ጋር ሄደው ድምጻቸውን ሲያሰሙ ኔሽንስን በአጠቃላይ የማጠልሸት የሰጣቸውን አካልም የሚዲያ አካል በብዛት ኦኤምኤን እድሎችን ይሰጣል። በዚህ ረገድ የተለያዩ ኔሽንስ ለሲዳማውም ለወላይታም ለሃዲያውም ለከምባታውም ድምጽ የሚሰጥበት ሁኔታ አለ። እድሎችን ይሰጣል። ያ የኦኤምኤን አጀንዳ አይደለም ሲጀምር። ኔሽኖቹ በራሳቸው ከራሳቸው የመነጨ ሰልፍ ዲተርሚኔሽናቸውን የማረጋገጥ እንቅስቃሴ ያላቸው። ስለዚህ በዛ ሁኔታ ያገኙትን የሚዲያ አማራጭ ይጠቀማሉ። ብዙዎቹ እንዳልኩት የሄጀሞኒ አስቀጣይ ካምፕ ውስጥ ያሉ ሚዲያዎች የሚዲያ እድል አይሰጧቸውም። ስለዚህ ያላቸው አማራጭ
የሚያገኙትን የሚዲያ እድል ሁሉ መጠቀም ነው እና እኔ እንደ ኦኤምኤን ያለው ሚዲያ ለነዚህ ድምጽ አልባ ለሆኑ ኔሽንስ ድምጽ መስጠቱ የሚያስመሰግነው እንጂ የሚያስወቅሰው ነገርም አይደለም። እኔ በተወሰነ መልኩ ሳይሆን በብዛት የኦሮሞ ኔሽንም ሂስቶሪካሊ ካሳለፈው ሰብጅጌት የመደረግ ታሪክና ከሞላ ጎደል የደቡብ ኔሽንስ እና የኦሮሞ ኔሽን አንድ አይነት የታሪክ ሂደት ውስጥ ያለፉ እንደመሆናቸው በጣም ሲምፓታይዝ የማድረግ ነገር አለ ከነሱና ከዛም የመነጨ ትብብር ይመስለኛል። ይሄ በጣም ሊያስመሰግናቸው የሚገባና የሚበረታታ ነገር ነው። በፍጹም ኦኤምኤንን እንዲሁም ደግሞ ጥያቄውን የሚጠይቁት ኔሽኖችን በጽንፈኝነት ሊያስመድብ የሚችል አይደለም እና ጽንፈኝነት እንግዲህ ዴፊኒሽኑ ሁሉም ሰው ስላይትሊ ሞዲፋይድ የሆነ የየራሱ ዴፊኒሽን ሊኖረው ይችላል። እኔ ብዙ ጊዜ ኢትዮጵያ ውስጥ አሁን የጽንፈኝነት አደጋ አለ ሲባል የሚመጣብኝ ቀጥታ ለምሳሌ ኔሽንስን የሚዘልፍ ለማሳነስ የሚሞክር እንደዚህ አይነት ድምጽ በተለይ ለእንደዚህ አይነት ድምጽ እድል የሚሰጡ ሚዲያዎች እኔ በጽንፈኝነት መፈረጅ አለባቸው ላለው አንዳንድ ሚዲያዎች ለምሳሌ በግልጽ ህዝብን የሚሳደቡ ግለሰቦች ምናልባትም questionable የሆነ ሜንታል ሄልዝ ያላቸው ሰዎች ቀርበው የደቡብ ህዝብ እንደዚህ ነው ገሌና ያሰለጠነው የኦሮሞ ህዝብ እንደዚህ ነው በዚህ ወጥቶ ህዝብን ቀጥታ የሚያንቋሽሹና የሚሰድቡ ንግግሮችን ለሚናገሩ ሰዎች ፕላትፎርም ሰጥተው የሚያሰድቡ ሚዲያዎች እንደነበሩ ታዝቤያለሁ። እኔ ኦኤምኤን እንደዛ ሲያደርግ አልገጠመኝም፣ ግን ሌሎች ሚዲያዎች እንደዛ ሲያደርጉ የነበሩ ሚዲያዎች አሉ። ያ ጽንፈኛ አካሄድ ነው። የበላይነትን ሊያመለክት የሚችል አይነት ነገር ላይ የሚጠመዱ ሚዲያዎች sometimes እነዚህ የኔሽኖችን የአብሮነት የትስስር ገመድ የሚበጣጥስ ነገሮች ለሚሳተፉ መከባበርን የሚያጠፋ አንዱ ሌላው ላይ ቂም እንዲቋጠር የሚያደርግ እንደዚህ አይነት ቅስቀሳና ዘመቻ ለሚሳተፍ ሁሉም ደግሞ ጽንፈኛ ነው ብዬ አስባለሁ። ስለዚህ ይሄ የበላይነት ትርክቶችን ማሰራጨት፣ ኔሽኖችን ማንቋሸሽ ወይ ደግሞ በኔሽኖች መካከል ሰላም፣ መከባበር፣ መፈቃቀር እንዳይኖር በአንጻሩ ጥላቻ፣ በጥርጣሬ መተያየት፣ በጠላትነት መፈራረጅ እንዲኖር የሚሰሩ ሚዲያዎች ለኔ የሚሰሩ ሚዲያዎችም ግለሰቦችም ጽንፈኞች ናቸው ብዬ አስባለሁ። ስለዚህ ለኔ ያ ነው በዛ ላይ የተገኘ በእንደዚህ አይነት ተግባራት ላይ የተገኘ ሚዲያም ግለሰብም ጽንፈኛ ነው። ከዛ ባለፈ ግን እኔ የኔሽንስ ሰልፍ ዲተርሚኔሽን ጥያቄ እንዳልኩት በዓለም አቀፍ ድንጋጌዎችም ጭምር የሚደገፍ ተፈጥሯዊ መብት ነው። ለዛ ያንን ለዛ ጥያቄ ድምጻቸውን ለሚያሰሙ ኔሽኖች እድል የሰጡ ሚዲያዎችም ደግሞ የሚመሰገኑ በጎ ነገርን ያደረጉ ሚዲያዎች እንጂ ጽንፈኛ ሚዲያዎች አይደሉምና እነዚህ ነገሮች መምታታት የለባቸውም ብዬ አስባለሁ። አመሰግናለሁ። ልክ ነህ። እኔም ይሄን ጥያቄ ያነሳሁበት ዋናው ምክንያት ሚዲያዎችን በምታይበት ጊዜ አንድ ኔሽን ብዙ ነገሮች ዜና መሆን የሚችሉ ነገሮችን አያቀርቡም፣ አያነሱም። ነገር ግን አንስተው ዜና አድርገው አንድ ነገር ሲሰሩ በጣም ወደ ተጣመመ ወይም ደግሞ ያን ሁኔታ ወደማይገልጽ ለምሳሌ የክልልነትን ጥያቄ የራስን በራስ የማስተዳደር ጥያቄን በምሳሌ ያነሳሁት የተጠለፈ ያ ጥያቄ በዛ ኃይል ወይም በህዝቡ ሳይሆን የተጠየቀው የሆነ ኃይል ከጀርባ ሆኖ የሚቀሰቅሰው የሆነ ኃይል የሚያራምደው አድርጎ የማሳነስ የህዝብን ጥያቄ የማሳነስ
አይነት አካሄዶችን ከሚዲያዎች ስለማይ ነው ያነሳሁት። በእርግጥ የህዝብን ጥያቄ መመለስ ነው ትክክለኛው መልስን የሆነው። ስለመለስ ሁሉም ጥያቄዎች እንግዲህ ሰፊ ማብራሪያ ስለሰጠ በጣም አመሰግናለሁ። በእኔ በኩል ጥያቄዎችን ጨርሻለሁ። ምናልባት ምለው ነገር ካለ አለ የምትለው መጨረሻ መልእክት ካለ እድል ልስጥ። ምለው የደቡብ ኔሽንስ አሁን በአጠቃላይ ከወላይታ ጀምሮ ከምባታው፣ ሀዲያው፣ ጉራጌ፣ ከፋ ሌሎችም ያደረጉት ባለው መነቃቃት መብታቸውን ለማስከበር ከሰልፍ ዲተርሚኔሽን ጀምሮ መብታቸውን ለማስከበር በሚያደርጉት እንቅስቃሴ በጣም ኮርቻለሁ። የነገር ተጠናክሮ መቀጠል አለበት። at the same time ደግሞ የተዛቡ ምልከታዎች እንደ አረም ከውስጥ እንዳይበቅሉ ደግሞ መጠንቀቅ ያስፈልጋል። ኔሽን ስንሆን እንደ ሀገር ነው ኔሽን ስንሆን እንደ ሀገር ነው ስል ለምሳሌ አገረ ወላይታ ቢፈጠር አገረ ወላይታ ውስጥ ወይንም ደግሞ ወላይታ በሚባለው ስቴት ውስጥ I think ያው more appropriate word ነውና ወላይታ በሚባለው ክልል ውስጥ የሚኖር ሁሉም ሰው እንደወላ እኩል መብት እንደሚኖረው ከሁሉም ነገር አንፃር በእኩልነት የሚታይ እንደሆነ መጤ ባለቤት የሚባል ነገር ሊኖር እንደማይችል ኔሽን የሚለው ጽንሰ ሐሳብም ራሱ በዛ ጂኦግራፊክ ሎኬሽን ያለውን ህዝብ ሁሉ የሚመለከት እንደሆነ ኤትኒክሊ ወላይታ የሆነውን ብቻ ሳይሆን ነዋሪውን በሙሉ በዛ ጂኦግራፊክ ቴሪቶሪ ውስጥ ያለው ነዋሪ በሙሉ በባህል ኦፍ ኮርስ የተነካካውን በቋንቋም በስነ ልቦና በአብሮነት በዛ መስተጋብር የተነካካውን ሰው ሁሉ የሚመለከት እንደሆነ መገንዘብ ያስፈልጋል። ይሄ መርህ ወይም ይሄ አስተሳሰብ ለከምባታውም ይሰራል፣ ለሀዲያውም ይሰራል እና የሲዳማ ሪፈረንደም በሚደረግበት ሰዓት ሁሉም ነዋሪ ሪፈረንደም ውስጥ እንዲሳተፍ የተደረገውም በዚህ አመክንዮ ነው። ከዚህ የተለየ ሐሳብም ልናራምድ አንችልም። ኢትዮጵያ ውስጥ ኤትኒክ ሆምላንድ ልንፈጥር አንችልም ኤትኒክ ክሌንሲንግ ካላረግን በስተቀር። ይሄ ደግሞ ተቀባይነት ያለው አካሄድ አይደለም። ስለዚህ ኤትኒክ ክሌንሲንግ ማድረግ አይቻልም። ብንሄድ አሁን ወላይታ የሚባለው ሀገር ከምባታ የሚባለው ሀገር የዛሬ 500 ዓመት ወደ ኋላ ብንመለስም የሌላ ብሔር ተወላጅ ውስጣቸው ይኖራል። መቼም ቢሆን ኤትኒክሊ ፒውር የሆነ መሬት አንድ ኤትኒክ ግሩፕ ብቻ የሚኖርበት ኖሮ አያውቅም። ስለዚህ ሁሌም ስለ ኔሽኑ ስናወራ በዛ ኔሽን ውስጥ ስለሚኖረው በዘር ሳይሆን በነዋሪነት ዲፋይን የሚደረግ በባህል በቋንቋ ዲፋይን የሚደረግ ማንነት ስላለው ህዝብ እያሰብን መሆን አለበት እና ያ ግንዛቤ እንዲኖረን ያስፈልጋል። ከዛ በተረፈ ግን የሰልፍ ዲተርሚኔሽናችንን ለማረጋገጥ አሁንም ቢሆን ጠንክረን ዲስከሬጅድ ሳንሆን ይሄ የሄጀሞኒ አስቀጣይ የአንድ ቋንቋና የባህል የበላይነትን በመላ ሀገሪቷ ማንገስ የሚፈልግ አስተሳሰብን ወይም ቡድንን በቁርጠኝነት መታገላችንን እንድንቀጥል ሌላው ደግሞ በተናጠል ከሚደረገው ትግል ባለፈ እጅ ለእጅ ተያይዞ እየተደጋገፉ ትግልን ደግሞ ማስቀጠሉ ደግሞ ይበልጥ ውጤታማ እንደሚያደርግም ከግምት ውስጥ እያስገባ መቀጠሉ ጥሩ ነው ብዬ አስባለሁ። ይሄ ትብብር ደግሞ ክልል ለመሆን ብቻ ሳይሆን ክልል ከሆነ በኋላ ወደፊትም በአገር አቀፍ ደረጃ የሚሰማ የፖለቲካ ድምጽ እንዲኖረን ጮክ ብሎ የሚሰማ የፖለቲካ ድምጽ እንዲኖረን አስፈላጊ ነው። ስለዚህ ያ ነገርም አይዘንጋ ለማለት ፈልጋለሁ። እድሉን ስለሰጣችሁኝ በጣም አመሰግናለሁ። እኔም በጣም አመሰግናለሁ ሬዲየት ታምረ። በወላይታ ዲጂታል ቻናል ስም ከልብ የመነጨ ምስጋና አቀርባለሁ። ሌላም ጊዜ እንግዲህ ፕሮግራም ሲኖረን እንደምንጋብዝ ተስፋ አደርጋለሁ። አንተም ቀና ምላሽን እንደምትሰጥ አልጠራጠርም። መልካም ጊዜ ይሁን። ደስ ይለኛል። አመሰግናለሁ በጣም